ዓለም የውድድር መድረክ ናት። ልቆ መገኘት ደግሞ የዓለም ገበያ ከሚሻቸው መንገዶች አንዱ ነው። ታዲያ ይህን ገበያ ለመቀላቀል ከሚያስችሉ ሁነቶች መካከል የትምህርት ዘርፉ የአንበሳውን ድርሻ ይወስዳል። የሳይንስና ከፍተኛ ትምህርት ሚኒስቴርም የትምህርት ጥራትን በማሻሻል በዓለም አቀፍ መድረክ ተወዳዳሪ ዜጋን ለመፍጠር ያስችላል ያላቸውን በርካታ ስራዎችን እየሰራ ይገኛል። በዚህ መሰረትም የሳይንስና ከፍተኛ ትምህርት ሚኒስቴር የኢትዮጵያ ትምህርት ጥራት ማቀፍና የከፍተኛ ትምህርትና ስልጠና የዕውቅና ሰጣት ስትራቴጂ ረቂቅ ሰነዶችን ይፋ አድርጓል። ሚኒስቴር መስሪያ ቤቱ እነዚህን ሰነዶች መሬት ላይ በማውረድ የታሰበላቸውን ውጤት ማምጣት ይችሉ ዘንድ ከዘርፉ ባለሙያዎች ጋር በመሆን ግምገማ እያደረገ ይገኛል። ኢትዮጵያ በከፍተኛ ትምህርት ተቋማት በርካታ ዓመታትን ታስቆጠር እንጂ የትምህርት ጥራት ላይ የተሰሩ ስራዎች የተዳከሙ ናቸው። ይሁንና ይህ ስትራቴጂ ይህን ታሪክ ከመቀየር ረገድ አስተዋጽኦ የላቀ መሆኑ ተነግሯል። የትምህርትና ስልጠና ፖሊሲ በ1986 የወጣው ፖሊሲ በርካታ የትምህርት ጥራት ጉዳዮችን፣ የትምህርት አግባብነት ጉዳዮችን፣ የተደራሽነትና የፍትሐዊነት ጉዳዮችን እንደ ምሰሶ አድርጎ የያዘ ፖሊሲ እንደሆነ ይታወቃል። ፖሊሲውን በመከተል የተሰሩ በርካታ ሀገራዊ ስራዎች ባለፉት በርካታ ዓመታት ውስጥ የምንፈልጋቸውን ውጤቶች ሰጥተውናል። ግን በምንፈልገው ደረጃ ያልደረስንባቸው ቀጣይ ልዩ ትኩረት የሚፈልጉ ስራዎችም ይቀሩናል። ከነዚህ ስራዎች ውስጥ ከዛሬዎቹ ሰነዶች ጋር ቀጥታ ግንኙነት ያላቸው የጥራትና የአግባብነት ጉዳዮች ገና ያላለፍናቸው ፈተናዎች ናቸው። የትምህርትና ስልጠና ስራችን የአግባብነት ክፍተት እንዳለበት በበርካታ መድረኮች ቀጣሪው ኢንዱስትሪው ሲያነሳ ቆይቷል። ባለፉት ዓመታት መንግስት ለከፍተኛ ትምህርትና ስልጠና ልዩ ትኩረት በመስጠት የትምህርት ተደራሽነት፣ ፍትሐዊነት፣ አግባብነትና ጥራት ዙሪያ ሰፊ ስራዎች ሲሰሩ መቆየታቸው ይታወቃል። በዚህ መሰረት የመንግስትና የግል ዩኒቨርሲቲዎች እንዲሁም ሌሎች የከፍተኛ ትምህርት ተቋማት በቁጥር በመጨመር በከፍተኛ ትምህርት ተደራሽነትና ፍትሐዊነት የተገኘ ውጤት አበረታች ቢሆንም የትምህርትና ስልጠና ጥራትና አግባብነት ችግር አሁንም ያልተሻገር ነውና በአገር ደረጃ እጅግ አሳሳቢ ጉዳይ ሆኖ ቀጥሏል። ኢትዮጵያ በዋናነት ጥራትን መሰረት ያደረገ የትምህርት ስርዓትን ተግባራዊ በማድረግ ገበያውን የዋጀ እውቀትን ያነገቡ ዜጎችን መፍጠር የስራ እድል ከማመቻቸት አኳያ የሚኖረው ፋይዳ የጎላ መሆኑም ተገልጿል። ከኛ የሚመረቁት ሰዎች ያንን ሚኒመም ስታንዳርድ እስካሟሉ ድረስ ለመቀበል የሚደረደሩበት ምክንያት አይኖርም ማለት ነውና አሁን ያዘጋጀ ነው በዛ ሌቭል በዛ ደረጃ እንደ ሀገር ተዘጋጅቶ ሁሉም ዩኒቨርሲቲዎች ተግብረውት የግልም የመንግስትም ሁሉምችንም ተግብረን የሚወጡት ተመራቂዎች ደግሞ ያንን ያሟሉ መሆን አለባቸው ነው። ማብቃት አለብን ለዛ ደረጃ ብለን ነው እንግዲህ አሁን ስትራቴጂውን የነደፍ ነው። ይሄ ሲተገበር በአንድ ጊዜ ባይመጣም በተወሰነ አመት ውስጥ በሁሉም ዩኒቨርሲቲዎች ሲተገበር የትምህርት ጥራትን ወደቀ ብለን የምናለቃቅሰውን ወደ ተሻለ ደረጃ ያደርሰልናል ብለን ተስፋ እናደርጋለን። የሚመረቁ ተማሪዎች ገበያ ላይ ወጥተው መስራት የሚችሉ እንዲሆኑ ያደርጋቸዋል። ሁለት በውጭ አገር ካለው ደረጃ ጋር ስለሚነጻጸርና ተቀባይነትም ስለሚኖረው ከሀገራችን የሚወጡ ለትምህርትም ሆነ ለስራ ተማሪዎች የተማሩበት ትምህርትና ከኢትዮጵያ መምጣታቸው ከተረጋገጠ ነው መቀጠርም መማርም ይችላሉ ማለት ነው። እና ፋይዳው ሪሊ ትልቅ ነው። እስካሁንም ድረስ የነበረብን እጥረት ይሄ ነው። ለሰነዱ ተግባራዊነትም የከፍተኛ ትምህርት ተቋማት የበኩላቸውን ሚና መወጣት እንደሚኖርባቸው ተገልጿል። የብዙ አካላት ተሳትፎን ይፈልጋል። በተለይ የሙያ ማህበራት ከፍተኛ እገዛና ተሳትፎ ሊኖራቸው ይችላል። በአሁኑ ደረጃ ላይ አልተጠናከሩም። እነሱንም ማጠናከር ይቻላል። ማጠናከር ብቻ አይደለም የውስጥ ኮሚትመንት ፍላጎቱ ይጠቅመናል ብሎ ማሰቡ ያስፈልጋል። ዘመኑን የዋጀ የትምህርት ጥራትን ለመዘርጋት አድራሽ ጎዳና ተብሎ ተስፋ የተሰነቀበትን አዲሱን ፍኖተ ካርታ የታሰበለትን ለውጥ እንዲያመጣ እነዚህ ስትራቴጂዎች ከፍተኛ ሚና ይጫወታሉ ተብሏል።